IHMS. ጤና ይስጥልን የተከበራችሁ የኤችኤምኤስ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀንላችሁ ዜናን ይዘንላችሁ ቀርበናል። የኦሮሞ ሕዝብ ከቀሪው ብሔር ጋር ያለውን በጎ ትስስር ሊያስቀጥል እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በቅርቡ በጆሃር ላይ ተደረገ በተባለው ጉዳይ ላይ ማብራሪያ ሰጥተዋል። በትላንትናው ዕለት በሐረር ከተማ በድንገት የተደረገው ዝግ ውይይት ላይ ዶክተር አብይ አህመድ ከኦሮሞ አባገዳዎችና ጥሪ ከተደረገላቸው ከፍተኛ ባለስልጣኖችና የህብረተሰብ ክፍል ጋር ባደረጉት ዝግ ውይይት በወቅታዊ ጉዳዮችና በህግ የበላይነት ዙሪያ የተወያዩ ሲሆን ከስብሰባው ተሳታፊዎች የተለያዩ ጥያቄዎች ተነስተ የነበረ መሆኑ ታውቋል። ለተነሱ ጥያቄዎችም ምላሽ የሰጡ ሲሆን በቅርቡ ጆሃር በፌስቡክ ድረ ገጹ በጻፈው ጽሑፍ ምክንያት የተከሰተውን የተቃውሞ ሰልፍ ውስጥ የሰው ህይወት ህልፈት አስመልክቶ በሰጡት ማብራሪያ በሁሉም ስፍራ ቂም በቀል መሰረት ያደረጉ እንዲሁም የብሔር ጥላቻን ያነገቡ ግለሰቦች አጋጣሚ ተጠቅመው የፈጠሩት የብሔር ግጭት እንደሚመስል የተረረገ መሆኑን ገልጸው በትክክል እነዚህን ወንጀለኞች ለህግ እንደሚያቀርቡ ዶክተር አብይ ገልጸዋል። ጆሃር ላይ ተፈጸመ ለተባለው ድርጊት ምንም አይነት ተሳትፎ እንዳልነበራቸው የገለጹ ሲሆን ለ27 ዓመታት የነበረው ክፍተት እንዲጠብ ህዝብ ለህዝብ ትስስር እንዲኖር ከቀሪው ብሔር ጋር በጋራ መስራትና የቀድሞውን ህዝባዊ ትስስር ማስቀጠል እንደሚገባ አሳስበዋል። ለሚፈጠሩ ችግሮችና ክፍተቶች በህብረት ከስር ያሉትንም ተጠያቂ ማድረግና ለኦሮሞ ማንነትና ባህል እንዲሁም ልማት ተጠቃሚ ለማድረግ ለሚደረገው ጥረት እንቅፋት የሚሆኑትን በጋራ ለህግ ማቅረብ እንደሚገባ ዶክተር አብይ አያይዘው ተናግረዋል። በመጨረሻም የህግ የበላይነትን ለማስከበር የሚደረገው ጥረት በንብረትና በሰው ህይወት ላይ አደጋ ማድረስ እንደማይገባና በትግልና በመስዋዕትነት የተገኘውን ይህን ድል ማጠልሸት እንደማይገባ ገልጸው ላሉ ችግሮች ሁሉም አመራር በየደረጃው ጥረት እያደረጉ እንዳሉ ተናግረዋል። የተከበራችሁ የኤችኤምኤስ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀንላችሁ ዜና ይሄን ይመስላል።